እስኪ አልሞትም በስቲ አልሞትም ድግም እስኪ አልሞትም በስቲ አልሞትም የመጀመሪያ ከምንም በላይ አንደኛ ጉልበትሽን ሁለተኛ ወገብሽን በኃይል ይዞ ያመሻል አዎ እዚ አዳማነሽ አዎ እዚ አዳማነሽ አዎ በጣም ያመሻል በጣም ነይ ወደዚ የታከኝ ቤት የታከኝ ነው እዚ ስላሴ አካባቢ 01 ስላሴ አካባቢ አሁን ስራ ምንድን ነው የምትሰሪው ምንም አሰልም ምንም አሰልም ምንም አልሰራም አንደኛ ዛሬ እንደዚህ የሆንሽ ማለት ነው ያለ ጊዜና ያለ ሰዓት ነው ያለ ጊዜ ያለ ሰዓት አሁን ሳይሽ የሆነ አሮጊት መስያለሽ ግን ጊዜሽ አይደለም ሰዓትሽ አይደለም ዛሬ ሳይሆን ከተወለድሽበት ቀን ጀምሮ በህይወትሽ ብዙ መከራ ብዙ በረሃ ብዙ ለቅሶ ብዙ ጭንቅ ያለፍሽ ነሽ እውነት ነው ይሆናል ምትዩ ጉዳይ ሁሉ ሳይሆን ቀርቷል ይሆናል ምትዩ ጉዳይ ሁሉ አልሆነም ሁሉ ነው ያልሆነው እኔ በህይወትሽ ማይቢ ካንስከ የመጣሽው አለ እዚህ ቦታ ላይ ከመጣሁት ከመጣሽው እኔ በህይወትሽ ምን ማየው ምድር ባታዎቹን ማየው ባዶ ነው ማየው ለዛም ጫፍ ጫፍ ሁሉ ጉዳይ ይበላሽብሻል ያስኩ ምትዩ ጉዳይ ሁሉ ይበላሻል ከዛ ተነሳ ደስታ የለም ሰላም የለም ረፍት የለም በህይወትሽ ማለት ነው አሁን ባልጸል እንዴ ነው የምትኙ ከጥሎ ማለት ነው የመጀመሪያ እግርሽን ወገብሽን አሁን ዳክ መታንቺ ምትሄደሽ ምንድን ነው ሰማሽ ምንድን ነው ስኳር አለብሽ አዎ ግፊት አለብሽ አዎ ነርቭ አለብሽ አዎ ሪሂ እህ ሪሂ ማለብኝ እሪ ማለብሽ አስማ አለብኝ እን ሰምተሻል አዎ ግን አሁን ምተኙ በድንገት ነው የሚሆነው ድጋሜ እስከ ማትነሽ ድረስ በጣም መጥፎ ጉዳይ ነው ጌታ ያሳየኝ ቀጥሎ ከሞት በኋላ የቀብር ስነ ስርዓትሽ ራሱ በጣም የሚያስጠላ ነበር ሊሆን ያለው ሲትሞችም ብቻሽ በአንድ ቤት ውስጥ ሲትሞች ነው ያየው ሰዋተሽ ነው ማየው ዛሬ ይሄ አባት ይገለበጣል አሜን ቤትሽ ሙሉ ይሆናል አሜን ሶስተኛ ነገር ላንቺ የመጣ ጦስ ሳይሆን ሌላ ሰው የመጣ ነገር ነው ወዳንቺ ይገባ ይሄ ጉዳይ ሲመጣ ሲጀምር አንቺን ከብዙ ጨለማ ህይወት ውስጥ የሰው እጅ ሳይሆን የእግዚአብሔር እጅ ያወጣሽ እውነት ነው እውነት ነው ከጨለማ ህይወት ውስጥ እኔ በድንገት አሁን እዚህ ቆሜ ናይ እንደምልሽ ሁሉ ከጨለማ ህይወት ጌታ ሲያወጣሽ ነው ማያየው እንጂ ካንቺ ውጪ ሁሉ ጨለማ ውስጥ ነው ማያየው ነው አይደለም ሲታደግም ሲታገብም በሁሉም ነገር ተመቸሽም አሁን ዛሬ ጸልያለሁ አሜን ምርኮሽ ሁሉ ይመለሳል አሜን ኃይልሽ ይመለሳል አሜን ባልሽ ካንቺ የለም ማንንም የለም ዙ አመት ነው ብቻ ነው የምኖረው የልጄ ሞት አይልጅ ልጆች ናቸው ከኔ ጋር ያሉት አብርሃምስ ምንሽ ነው ልጄ የት ነው ልጅ ነው ድሬዳዋ ነው እዚሁ ነው የምኖረው እሱ እዚህ ነው የምኖረው አዎ እሱ ካንቺ ጋር የምኖረው ድሬዳዋ ለትምህርት ሄዶ ነበር አልሆነለትም አሁን ነገ ሊመጣ ነው በቃ አሁን ይዞ አብርሃም አዎ እሺ አንደኛ እሱን የሚያንከራተተው አንቺንም የሚያንከራትሽ አሜን ቃል ኪዳን የምትባል ደግሞ የልጄ ልጅ አለች እድላውት የሚባሉ የልጄ የሞተች አይልጄ ልጆች እኔ ግን ማሳድጋቸው አሁን ካንቺ ጋር ናቸው አዎ ካንቺ ጋር ናቸው አዎ ህይወትሽ የተበላሸው ጉዳይ ልንገርሽ እ አዎ ለሶስት ሆኖ ከመጡ መካከል ከሶስት ሰዎች መካከል ገና መሐመድ የሚባለው ሰውዬ ሰላም ብሎ ሲጠራሽ መሐመድ እውነት ነው ሀጂ ነው አይደል አዎ ሀጂ መሐመድ አዎ ለሶስት መጡ ከሱ ጋር ኑሮ ጀመረሽ በዛ ቀን ህይወትሽ የተበላሸው እውነት ነው ከዛ ቀን ጀምሮ እስከ ዛሬ ድረስ የተበላሸው ህይወትሽን በጣም የሚያስጠላ ገመድ የጌታ መንፈስ ቆርጫለው አለሽ አሜን ክብርሽ አሁን ይመለሳል አሜን አብራን ትምርቱ አልጨረሰም አሁን አልጨረሰም 12 አልመጣን ኮሌጅ ድሬዳዋ እየሰራ ለመማር ብሎ ነበር አልሆነለትም ስራ ጠፋ ድሬዳዋ ነገ ወደዚህ ይመለሳል በቃ ነገ ነገ ይመጣል አው ብሮች ይከፈታሉ አሜን ኢየሱስ ክብር አሳይሻለሁ አሜን አንቺ ሽባ አትወኝም አሜን ሞትን ሀዘን አያገኝሽ አሜን እዚህ ግቢ በፊት መጥተሽ ወይ ዛሬ አዲስ ነው መጣሽው አንድ ጊዜ መጥቻለሁ አዲስ አበባ ሁለቴ መጥቻለሁ በዚህ በ2013 አምና አው ሁለቴ መጥቻለሁ ሁለቴ መጥቼ ሚኒባስ ላይ መውጣት አልችልም እዚህ ጋር ያምሻል ያመኛል እንዲግሬናንስ ጌ መውጣት አልችልም እነ በቃ አሁን እዚህ
ይሄንን ማስተዋቂያ ሳይ በጣም ደስ ብሎኝ እኔ እዚች ቦታ አንድ ሰው ከኔ በፊት አልመጣም ለሊት መጣው በቃ ያ በጠዋት መጣሽ አንደኛ እኔ ብቻ ምንም የለም እዚህ ጋር ያ በጠዋት እንደመጣሽ ካንቺ ጀመርኩ እንኳን ተሳካልሽ ይሄን ፈውሽ ያለ አሜን ደስታሽ ብዙ ይሁን ትወጂኛለሽ ወዳለ ወይ እኔ አሁን ወሬ ሲወራ ራሱ አለቀስ ነበር በጣም ነው ወድ በጣም ዛሬ እኔ ተፈወስኩ አልተፈወስኩ እንደዚህ ተማኝቴ ብቻ ይበቃኛል አራት ጊዜ ባይ ለባርከው ጌታዬን ለባርከው ኢየሱስን ለባርከው በሰማዩ ስፍራ ባርከው የረገጥኩትን አወረሰ ታዲያ ምን ልስጠው ለጌታ እስቲ ከፍ አድርጉልኝ በልታ ታዲያ ምን ይሰጠው ለጌታ እስቲ ከፍ አድርጉልኝ በልታ እልልታ ውስጤን የሞላው እልልታ ነው ካፌ የሚወጣው እልልታ ነው ውስጤን የሞላው እልልታ ነው ካፌ እግዚአብሔር በዚህ ወር ይፈርዳል። አሜን። ያው በጌታ ፊት አሮጌ መዝገብ ሁሉ ይበጠሳል። አሜን። ጨለማ ሁሉ ይነሳል። አሜን። የት ነው ቤቴ አንተ? ቤቴ የት ነው? እዚህ 09 ነው። እህ 09 እዚህ አዳማ ነው? አዎ። ስራ ሁሉ ተበላሽቷል። አሁን እየሰራ አይደለም? አይደለም። ምን አልከኝ? ሰው ነው ያወጣ ምክብልል ስንት ልጆች አሉ? ልጆቹን ያጠገብ የለም ብቻዬን ነው የምኖረው። አሁን ማንም የለም? አዎ። ደህና ስራ ነበር እየሰራሁ የነበረው። ከዛ ስራም ወጣሁኝ። ኬሚካል ቀላቃይ ነበርኩኝ። ያ ሁሉ ተበላሻሽ። ጥበቃም ገባሁ። ከጥበቃም በሰው ነገር ከስራ ውስጥ ሁሉ ወጣሁ። አስወጡኝ። አሁን ያው ፍርድ ቤት ላይ ነን ያለ ነው። በምን ላይ? ፍርድ ቤት ከሰን ከሳለ ከሳሹ አንተ ነው እንዳ ነው መሰለኝ እኛ ነን ከሰስነ እንዴው ዝም ብላችሁ ውጡ ነው ያሉን አሰጡን አራት ሰው ዘሪሁን ታቃለ ዘሪሁን እኔ ነኝ ዘሪሁን እኔ ነኝ እኔ እፈርዳለሁ ዘሪሁን አንተ ነህ ዘሪሁን እኔ ነኝ ቀጠሮ መቼ ነው ያለው ለጥቅምት 15 ነው ቀጠሮ ያለው። አዎ። ለምን ነው የተቀጠረው? ያው ለጠበቃ አስረክበን ሰጠናል። ሰጠናል። መጥራውንም ተቀበለ። እኔ ግን አንተ እዚህ ቆመ ጌታ አድርጎልኛል ያልክ ዘሪሁን ብለህ ስትናገር ነው መሰማው። አሜን። እና ደግሞ ስራዬ በኬሚካል የምሰራው ሁሉ ተበላሻሸብኝ። በቃ ይኸው ዝም ብዬ ነው ቁጭ ያልኩት። ይኸው ምን አለ ሰምታ እኔ ከምንም በላይ አንደኛ አንተን ደስ ይበልክ። አሁን ሁሉ ወደ አልኮል ሙሉ በሙሉ አልኮል ለምዝጋና ቆሜ ነው ማይክ የኪሱ ፋይሉ ነው ይሄ ፋይል ይሄ እስቲ አውጣ። በጌታ በኢየሱስ ስም ይሄ ጉዳይ ሰላም ሆነዋል። አሜን። በቂ ነው ምናምን። ያውልህ ነገር አሁን ወደ ስላጣ በዚህ ላይ የእግዚአብሔር እጅ ጣልቃ ገብቷል። አሜን። ይሳካልኝ።